ሰላም የቻናሌ ተከታታዮች እንደምን አላችሁ? በቅርቡ ስሜን ቀይሬያለሁኝ AlzafarTech ወደሚል ማለት ነው እና በአዲሱ ስሜ ኢንጆይ እንድታደርጉ እላለሁ። ለዛሬ ይዤላችሁ የመጣሁት ምንድነው ዩቲዩብ ቻናል ኔም በምንቀይርበት ሰዓት ወደ oneWord መቀየር እንቸገራለን ብዙዎቻችን እና እንዴት መቀየር እንደምንችል ነው። ዩቲዩብ አፕሊኬሽናችን ያን ሊያደርግልን አይችልም። እንዲሁም ክሮም ብራውዘራችን ያንን ልታደርግልን አትችልም። ምክንያቱም በሞባይል ሳይት በመንገባ ጊዜ ቀጥታ ወደ አፕሊኬሽኑ ነው የምትወስደን ክሮም እና ሌላ ብራውዘር መጠቀም እንችላለን። እኔ እዚህ ጋር ኢንተርኔት ብራውዘር እጠቀማለሁኝ። ብራውዘራችን ውስጥ ገብተን youtube.com ብለን አድሬስ ባራችን ላይ ሰርች እናደርጋለን። ቀጥታ ወደ ዩቲዩብ ሳይት ይወስደናል ማለት ነው እንደምታዩት። ጋዚያ ወደ ዴስክቶፕ ሳይት መቀየር አለብን። እሱን ለማድረግ እዚህ ጋር በሰንጠረዣ ውስጥ እንደምታዩት ዴስክቶፕ የምትለዋን ክሊክ እናደርጋለን። እዚህ ጋር ወስዶናል ወደ ዴስክቶፕ ሳይት። ከዚያ ምን ማድረግ ነው የሚጠበቅብን? ፕሮፋይል ፒክቸራችንን ክሊክ እናደርጋለን እንደምታዩት። ከዚያ ሴቲንግ ምትል ኦፕሽን አለችን። ከኦፕሽናችን ውስጥ እሷን እንመርጣለን። እዚህ ጋር ቀስቷ እንደምታሳየን ማለት ነው። ከዚያ እዚህ ጋር ጉግል አካውንት ምትላለች። ታች ላይ ስንሄድ ጉግል አካውንት ምትላለች ኦፕሽን ቪው ኦር ቼንጅ ዩር ጉግል አካውንት ትላለች። እሷን ክሊክ እናደርጋለን። በመቀጠል በሚመጣልን ፔጅ ላይ ፐርሰናል ኢንፎ የሚለውን ሁለተኛውን ኦፕሽን ክሊክ እናደርጋለን። ፐርሰናል ኢንፎ የሚለውን ስነካ እዚህ ጋር ኔም ምትላለች። እዚህ በሰንጠረዣ ውስጥ እንደምታዩት እሷን ክሊክ አድርገን ነው መቀየር የምንችለው። ቀጣይ ይገባልናል ፈርስት ኔም ላስት ኔም ይላል። በዚህ ኬዝ ላስት ኔምን በባዶ መቶ እንችላለን ኦር ማንኛውንም ቴክስት መጠቀም እንችላለን። ስለዚህ ላስት ኔም የምትለዋን አለመሙላት እንችላለን ማለት ነው። እዚህ ጋር የሆነ ስም እናስገባለን። ኦኬ እዚህ ጋር oneWord ብያ አስገባውኝ ሴቭ እላለሁኝ ማለት ነው። ኦኬ ሴቭ አድርገን እንደጨረስን ወደ ማንኛውም ሳይት ለማሰራጨት ወደ ሰርች ኢንጂን ሊሆን ይችላል ጥቂት ጊዜ ይፈጃል ነው የሚለው። ያን ያህል ሰዓት አይወስድም። ኦልሬዲ እዚህ ኔም ላይ እንደምታዩት oneWord ተቀይሯል። ኦኬ እሱን ቼክ ለማድረግ የዚህ ጋር ፕሮፋይል ፒክቸራችንን እነካና እንገባለን። ዊክ ሃክ ይላል። ሪፍሬሽ እናደርገዋለን። ሪፍሬሽ ካደረግን በኋላ ፕሮፋይል ፒክቸራችን ደግመን እነካለን። እንደምታዩት oneWord ይላል። የቻናል ስሜ ሰክሰስፉሊ ቼንጅ አድርጌያለሁኝ ማለት ነው። ይህን ይመስላል። ቀላል ነው። ሁላችሁም ማድረግ የምትፈልጉ ሞክሩት። ቻናሌን ሰብስክራይብ፣ ላይክ፣ ሼር እንድታደርጉ እየጋበዝኩኝ መልካም ጊዜ ይሆንላችሁ።